ቀኖች በፈለጉት አቅጣጫ በሚፈልጉት ኃይልና ጉልበት ወደኛ ይመጣሉ። ቀኖቹ ክፎች ናቸው ተብሏል። ነገር ግን በመጡበትና ወደኛ በሚሰሩበት አቅጣጫ በእኛ ህይወት ላይ እንዳይሰሩ እና የነሱ አላማ በእኛ ህይወት ላይ እንዳይፈጸም እኔና አንተ ግዜን ለኛ ጥቅም እንድንዋጅ እና ነገሩን ለኔ ጥቅም እንድገዛ እግዚአብሔር ነግሮኛል። ስለዚህ እግዚአብሔር ይሄንን ነገር ግዜዎች በገዘመኑ በቤትም በኑሮም በካባቢም በመድርም ከመኖርው ህይወት ሁሉ ከመይመጡ ከማንኛውም የዴኒዎች ኮንትሮል አድርጉ ዶሜን አድርገው ወደ ማልፈልገው አቅጣጫ ሊወስዱኝ የሚችሉ ማንኛውም ነገሮች ቢመጡ ቀኖችን ዋጅ ቀኖችን ለአንተ ጥቅም አውላቸው ብሎ እግዚአብሔር ነግሮኛል። ይሄንን ደግሞ ከማውልበት አንዱ ነገር ምንድነው ማለት ነው? ጥበብ ይባላል። አሁን አንድ ነገር አስተውሱ። ሁሉ ጊዜ ቀኖቹ ክፉ ነገር ብቻም አይደለም። ክፉ ነገር ማለት የለኔ ለአንተ የሚጠቅም ነው ከእግዚአብሔር ካልወጣ ያ ክፉ ነው። ሁሌ የሚያሰቃይን ጦርነት ብቻ አይደለም። የምን ጓጓ የምን በለው እየተደሰትን የምን ኖረው ግን ከእግዚአብሔር ፕላን ጋር አላይን ማረግ ፍጻሜው ሞት ሆነ ነገርንም እንድንዋጅ ማለት ነው። ሁሉ ጊዜ በችግር እንታላለን ማለት አይደለም። በሚጠቅመንም በምንወደውም ነገር ተታለን ፐርፌክት ከሆነ ፍጹም ከሆነ ከእግዚአብሔር ፍቃድ ውጭ ልንሆን እንችላለን። ያ ደግሞ በማንኛውም አቅጣጫ እኛን የሚጠቅም አይደለም። ከዛ አብረንም ለምንኖረው ህይወት ጠቃሚ አንሆንም። ስለዚህ እግዚአብሔር ደግሞ ሁሌ ልጆቹን የሚያው ከጥቅም ጋር ነው። ሁሌ እግዚአብሔር የሚነግረን ከሚጠቅመን ነገር ጋር ነው። እኔንም ጠቅሞ አካባቢን ከሚጠቅምበት ነገር ነው። ስለዚህ እንደሞኝ አልኖርም። እዚህ አሁን ሩጫዬን ገታ አድርጌ አሳቤን ገታ አድርጌ ለእግዚአብሔር ለሆነው ነገር ሃምብል ሆኜ መቀመጥ አለብኝ። ስለዚህ በመጀመሪያ በእግዚአብሔር ጥበብ ውስጥ ለመኖርና ለመግባት ራሴን ሃምብል ማድረግ አለብኝ። ስለዚህ በጥበብ ኑር ተብሎ ከተነገረኝ እና ከተሰበከልኝ በጥበብ ያለመኖርም የመኖር ምርጫው ማን ጋ ነው ማለት ነው? እኔ ጋ ነው። ስለዚህ የመጀመሪያውን ነገር ይሄ ምርጫ እናንተ ጋር እንዳለና እኔ ጋር እንዳለ ማወቅ አለባችሁ። የታላ ያገኛለሁ? ጥበብን ጌታ ያገኛለሁ? ምንድነው ወይ ጥሩ ለሆነ ሰው ነው ሰጠው ብላችሁ አታስቡ። ጥበብ ለሁላችንም አቬሌብል እንደሆነ የመጀመሪያው ሳያችኋለሁ። በመጀመሪያው ምናነበው ክፍል ኤፌሶን ምዕራፍ 5 ዛሬ ትንሽ ሰፋ ያለ ትምህርት አስተምራችኋለሁ። በደንብ ማስተዋል ስላለበት ኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ ጥበብ እንደሌላቸው ሳይሆን ምንድነው የሚለው? እንግዲህ ምንድነው ጥበብ ምን እንደሌላቸው እንደሌላቸው ሳይሆን ከዛ እንደ ጥበበኞች እንዴት እንደምትኖሩ ምን አለጉ ይላል? ተጠንቀቁ። ያ ማለት ፎከስ አርጉ። ያለ ጥበብም መኖር ይችላል፣ ጥበብንም አግኝቶ ምን ማድረግ ይችላል? መኖር ይችላል። ስለዚህ ጥበብን ማግኘት አለማግኘትም ያለው ከሌሎች እጅ ሳይሆን በኔ እጅ ነው። ስለዚህ በጥበብ እንደ ጥበበኛ እንድንኖር ተነግሮኛል። ስለዚህ ምን አለ? ቀኖቹ ቁጥር 16 ላይ ክፎች ናቸውና ዘመኑን በሚገባ የሚቀጥለው ቀኖችን አታስቧቸው። የፈለገውን ነገር ወደኛ ይዘው ይመጣሉ። ቀኖቹ መልካም ነገር አለም የሚፈልጉትን ነገር ይዘምናሉ። እናንተ ግን ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ። ይሄ ማለት እግዚአብሔር ሞኝ ያደርጋቸዋል አይደል የሚለው። ስለዚህ ሞኞች ምንድነው? አትሁኑ። አትሁኑ ከባለ ሞኝ መሆን እድሉ ምን ጋ ነው ማለት ነው። ከዛ ሞኝ መሆን አትሁኑ። የጌታ ፍቃድ ምን እንደሆነ ምን አርጉ ይላል? አወቁ። አዎ። ስለዚህ ወቁ ከተባለ የማወቅ ቻንሱ ማን ጋ ነው ማለት ነው? የማወቅ እድሉ ማን ጋ ነው ማለት ነው? በደንብ ኮሙኒኬት ያደርጋቸው። በደንብ አስተውሉ። በመንፈስ ተሞሉ እንጂ በወይን ጠጅ ምንድነው? ይህ ብክነት ነውና ይላል። እዚህ ጋር አብራላችሁ። በመንፈስ ተሞሉ እንጂ ለምንድነው ወይን ጠጅና መንፈስን ያመጣው? ምንድነው ይላል? ሰዎች ከእግዚአብሔር ወይን ጠጅ ሲባል ወይን ጠጅ ብቻ ታስቡ። ከእግዚአብሔር ከሆነው ነገር ውጭ በሌላ ሲስተሞች ራሳቸው ይጠቅመኛል በሚሉት ነገር በሚሞሉት በነዛ ኃይል በነዛ ጉልበት በነዛ ጥበብ የሚኖሩ ከሆነ ክፉን ነገር ለማሸነፍ እድል አይኖራችሁም።
በቀን ውስጥ የሚመጡትን ማንኛውም ሞቶችን ሞት ሲባል መቀበር ብቻ አይደለም ሐዘንን ረብሻ ጭቅጭቅን ድብድብን የተለያየ ማይጠቅመንን ነገሮች ሁሉ ላለማድረግ እኛን አይጠቅሙንም እኛን የሚጠቅመን በመንፈስ ምን እናደርግ ነው ስንሞላ ይሄ እግዚአብሔር ፍቃድ ስለሆነ እነዚህ መልካም የእግዚአብሔር ሐሳቦችን ስንሞላ በቀን ውስጥ የሚመጡትን ማንኛውም አይነት ሞት ያለባቸውን ነገሮች ለማሸነፍ እድል የሚሰጠን በእግዚአብሔር ጥበብ ምን እናደርግ ነው ስንሞላ ነው ማለት ነው ከዚህ ውጭ ያሉ መላእክቶች ሁሉ በቀን ውስጥ የሚመጡትን ክፋት ለማሸነፍ አቅም አይሰጡንም እድል የላቸው በገንዘብ ልንሞላ እንችላለን በተለያየ ነገር ልንሞላ እንችላለን በሌሎች ከእግዚአብሔር ዊዝደም ውጭ ባሉ ነገሮች ሁሉ ብንሞላ በየቀን ውስጥ ወደኛ የሚመጡትን ማንኛውም ነገሮች ሁሉ ለማሸነፍ አቅም ምንድን ነው አይኖሩንም ነገር ግን በየቀን ውስጥ የሚመጡትን የሞት አጀንዳዎች ለማሸነፍ ግን አቅም የሚሆነን የእግዚአብሔርን ፍቃድ ምን ስናደርግ ነው ስንሞላ የእግዚአብሔር ፍቃድ ደግሞ በምንድን ነው ማለት ነው በመንፈስ መሞላት ነው መንፈስ ይባል እንደው ንፋስ አታርጉ ማለት ነው መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ስለዚህ መጽሐፍቶች ሁሉ የእግዚአብሔርን ጥበብ ምንድን ነው መስጠት የሚችሉ ቀጥሎም ደግሞ የእግዚአብሔር መንፈስ ምንድን ነው ስለዚህ የእግዚአብሔር ቃል የእግዚአብሔርን መንፈስ ጥበብ ምን ያደርገናል ማለት ነው ያካፍለናል ስለዚህ ይህን ነው ለምንድን ነው ጥበብን አግኙ የሚለን ሁሉ ጊዜ ምሳሌን ሂዱና አንብቡት ጥበብ ከማንኛውም ነገሮች ሁሉ በላይ ለሰው ቅርብ ነች በአደባባይ በድብቅ አይደል አይደለ በአደባባይ ወጣ ዝም ታራለች አይደል ትጮሃለች አቬሌብል ለማንኛውም ሰው ዝግጁ ነው በአደባባይ ወጣ ድግሷን ደግሳ መሰሶ አድርጋ ሁሉ ነገር ናግባ አብዲና ምረት ነይ ሁሉም ነይ ወዳኒና ብላ ስምን እየጠራች ምን ታደርጋለች ትጣራለች ጥበብ በአደባባይ ላይ ያለች ማንኛውም በመድር ላይ ያለውን ጥበብ እንኳን ለማግኘት ዛሬ 4 ኪሎ ሜትር አለብ ወይ የሆነ ነጥብ መምጣት አለብ የሰው ጥበብ ከሰው የራቀ ነው የእግዚአብሔር ጥበብ ግን ያለምንም ክፍያ ማንንም ሰው አክሰስ ማድረግ የሚችል የተሰጠ በረከት ነው ስለዚህ የእግዚአብሔርን ጥበብ አጣለው የሚል ሰው ማንንም የለም ሞኝ ካልሆነ በስተቀር ሊያገኘው ካልፈቀደ በስተቀር ነው የሚያጣው እንጂ የተደበቀ ጥበብ ስለዚህ ጥበብ ለሁሉ ሰው ምንድነው ማለት ዝግጁ አደባባይ ነው የእግዚአብሔር ጥበብ ምንድነው ማለት አደባባይ ላይ ያለው የእግዚአብሔር ጥበብ የት ላይ ነው ያለው ግልጥ ኦፕን ማንንም ሰው በቀላሉ ሊያገኘው የሚችል በነፃ ያለ ምንም ክፍያ ያም ደግሞ ፈልገው በራንኩቷ አክታር ለማት ነው ፈልጎ መጥቶ አግኘኝ ብሎ ምንም ያርገ የሚያገኝ ስትቀበለው ባንተ ውስጥ የሚሰራ ጌታ ይመስገን ስለዚህ ሰዎች ሁላችንም በእግዚአብሔር ጥበብ ካልተሞላን ደግሞ በሌላ ጥበብ እየተሞላን እንደሆነ ደግሞ እንዳትዘነጉ ሰው ያለ ጥበብ ስለማይኖር የእግዚአብሔርን ጥበብ እንድናገኝ ድል ሰጠን እንጂ ሌላ ደግሞ ጥበብ አለ የዚህ ዓለም ጥበብና የአጋንንት ጥበብ ይባል የሰው ጥበብና ሶስት አይነት ጥበቦች አሉ የእግዚአብሔር ውጅደም አለ የሰው ውጅደም አለ ቀጥሎ ምንድነው የአጋንንት ሰው ከነዚህ ውጭ ሊሆን አይችልም ስለዚህ እንዴ የትኛው ነው ተመረ ደሞ ያጋንንትና ምናምን ትል ኖ ሰው የሚኖረው ባገኘው ወይም በውስጡ በተቀበለው የጥበብ ችሎታ ነው የኔ ጥበብን የኔን ዕውቀት በውስጥ የተሞላውትን ነገሮች ሁሉ የማሳየው የምገልጠው በንግግሬና በአክሽኔ ነው ንግግሬና ድርጊቴ የኔን ጥበብ ለዓለም ግልጥ አርጎ ምን ያረጋል ያሳያል ስለዚህ እቺን ፕሩቭ እናርግና እስኪ አሁን ውስጣችን ሁሌ ስንማር የእግዚአብሔር ቃል ብዙ ነገር ያሳየናል ሲያሳየን እየከሰሰን አይደለም ነፃ የምንወጣበትን እድል ምን ያደርገናል ስለዚህ አሁን ስንማር እንደዚህ አይነት ጥበብ ካለባችሁ አትዋሹዋል ከቨር ማድረግ አስፈልግም ለምን ብዙዎቻችን ስለ እግዚአብሔር ቃል የሚያወራ ጥበብ ይዘን ላንሞላው እንችላለን ለመሰላችሁ ላንሞላው የምችለው መላችሁ ይሄ ቃል እዚህ ላይ ስላለ አይደለም ያድነን ሁሉ ጊዜ ይሄ ቃል ልባችን ላይ ሲተከል ነው ነፃ የሚያወጣን ለዚህ ነው በውስጣችሁ የተተከለውን ቃል የሚለው አንዳንድ ጊዜ ይሄ ጥሩ ቃል እግዚአብሔር መጽናናት ይሰጣናል ሰላምን አለ ብለን የምናዝነው ልባችን ያዘነ የሚያጽናና ቃል እናነባለን
የኛና ልብና እግዚአብሔር ቃል አንድ ማሆ ነው የተተከለው ሮንጎ ነገር ስለሆነ ነው። ስለዚህ እግዚአብሔርን ቃል እናጠናው በውስጣችን ምን እስክናደርገው ድረስ ነው እስክንተከል። ሲተከል ፍሬውን ትኖሩታላችሁ። ስለዚህ ያዕቆብ ላይ ይዱና ይሄን ፕሩቭ እንድታደርጉ ያዕቆብ ላይ ምዕራፍ 13 ላይ ምዕራፍ 3 ቁጥር 13 አነባዋለሁ እኔ። ያዕቆብ መጽሐፍ ላይ ሂዱና ሁላችንም ይሄን ፕሩቭ እናደርጋለን። እኔም ያለው ራሴን እናንተም ራሳችሁ ማየት አለባችሁ። እሺ ምዕራፍ ያዕቆብ ምዕራፍ 3 ቁጥር 13 ላይ ከናንተ መካከል ከማን ይላል? ይሄንን የሚጽፈው ለአዛቦች አይደለም። ሁሌ ባይብል ለምን ቦርናጌ ለሆነው ምንድነው? አማኞች ነው። እሺ ጌታን ለተቀበሉ አማኞች ነው። ከናንተ መካከል ጥበኛና አስተዋይ የሆነ ሰው ማን ነው? ጥበኛና ማን ነው? አሁን ጥበኛ ማለት እንግዲህ የተሞላ አስተዋይ ማን ነው? ስራውን ከጥበብ በሆነ በመልካም አኗኗሩ ምንድን ነው? ስለዚህ ምንድን ነው? ጥበብ የሚታይ ነው ማለት ነው። ይሄ ስራውን የሚለው ቃል አክሽኑና ንግግሩ ማለት ነው። ድርጊቱና ሁልጊዜ ጥበብ በድርጊትና በንግግር ይገለጣል። የምትናገሩት የምታረጉት ውስጣችሁ የተሞላውን አቅም ነው የምታሳዩት ማለት ነው። ስለዚህ አኗኗሩን ያሳይ የተደበቀ አይደለም። ማንም ሰው ጥበብ ሄዶ በዲፕሎማ በምናምን ተሞልቻለሁ ብሎ በዲግሪ የሚያሳየው አይደለም። እውነተኛ ችሎታ የሚኖረው የሚታየው በኑሮው ነው። አሁን አንድ ሰዎች በጣም በፎርማል ደረጃ ብዙ ደረጃ ልንማር እንችላለን፣ ግን የተማርነውን ነገሮች ሁሉ ካልኖርነው ያኛ ጥበብ አይደለም። ጥበባችን ማለት ዴይሊ በየቀኑ አፕላይ የምናደርገው ሳንጨነቅ ሳንሰብ በየቦታ ላይ ቶሎ ቶሎ እየወጣ የምንኖረው ህይወት ማለት ነው። ስለዚህ ይሄ ነገርን ስታስቡ ንግግራችን አክሽኔ ወደ የትኛው ያደላል የሚለውን ነገር ማየት አለባቸው። ለምን ሁሉ ጥበብ ሶርስ አላቸው አይደለ? ምንጭ አላቸው። ምንጭ የላቸው ጥበብ? እግዚአብሔር የጥበብ ሁሉ ምንጭ ነው። ዓለምም አለው የራሱ፣ ሰይጣንም የራሱ ጥበብ አለው። ስለዚህ ሶርሱ ከየት እንደሆነ ኑሯችሁን የሚያሳየው ከየት ኮኔክት አድርጋችሁ እንዳመጣችሁት። ስለዚህ ማንም ጥበበኛ ነው የሚል አኗኗሩን ያሳያል ማለት ሶርሱ ከእግዚአብሔር ከሆነ የእግዚአብሔርን አይነት ሲኖር ታያቷላችኋል። ነገር ግን መራራ አይላል። አያችሁት? ነገር ግን ምንድነው መራራ? ቅንዓት፣ ራስ ወዳድነት ባለባችሁ ቢኖር ኩራት አይሰማችሁ፣ እውነትንም አትካዱ። እየኮራ እየተማረርክ መራራ እየሆንክ እየቀና አይደለ እንዴ ኩራት ምናደርግ አይሰማ። እንዲህ ያለችው ጥበብ ከላይ አይደለችም። ሶርሷ ጋር እግዚአብሔር ጋር የለም። ኮኔክሽን ከእግዚአብሔር አይደለም። ምንጩ የቀድሃው ከእግዚአብሔር አይደለም። ይሄንን እየኖርክ እኔ ከእግዚአብሔር ጋር ነኝ አትበል። ያ ማለት ከእግዚአብሔር አልተወለድክም ወይ ሌላ ሰው ፈጥሯል ማለት አይደለም። ህብረትክ ከዚህ ጥበብ ጋር አይደለም። ኑሮህ ላይ እየኖርክ ያለኸው ከሌላ ነው አለ። አደንግጡ። ሁላችንም የሰይጣንን ነገር ቀርተን ልንኖር እንችላለን። የእግዚአብሔር ልጆች ሆነን ልሳኔ ተናገረ። ለምን ጴጥሮስንም አፖስትል ያደረገውን አንድ ቀን መጥቶ አትሙት ሲለው ምንድን ነው ይላል? አንተ ምንድን ነው? ሰይጣን። ያ ማለት የቀዳው ኬት እንደሆነ ስለሚያውቅ ጴጥሮስ አይደለም ሰይጣን የሆነው። አይዲያው ምንድን ነበር ማለት ሰይጣን። ጌታ ምንም ችግር የለበት አንተ ሰይጣን በኋላ በኋላ እኮ እንደ ጴጥሮስ ያወረዋል። አሁንም እያንዳንዳችን ልሳኔ የተናገረን ፓስተር ሆነን የሰይጣንን ሀሳብ ይዘን ልንሆን እንችላለን። ምንም እንዳትሸውን ሳናቀው፣ ግን ያንን የሰይጣንን ሀሳብ የወሰድነው ጥሩ ስለመሰለን ነው። በኋላ አሳያቸዋለሁ። ፐርፌክት በሆነው በእግዚአብሔር ፍቃድ ውስጥ የሚኖር ነበር ኢየሱስ። መሞቱ የእግዚአብሔር ፍቃድ ነው። ስለዚህ በሰውኛ ቋንቋ አትሙት በሚል ሀሳብ ሰይጣን ሀሳቡን የምናደርግበት፣ ግን ጌታ ኢየሱስ ዋይስ ስለነበረ አንተ ምንድን ነው? ሰይጣን አለ። ስለዚህ እኔ እናንተም ኩራት አይሰማም። ሰባኪ ስለሆንን ቸርች ስላለን ይሄ አይነካንም ብላችሁ አታስቡ። ሳናቀው በራሳችን በሆነ በሰው ሀሳብ ከእሱ ጋር ተገናኝተን ሊሆን ይችላል። ያንን ሀሳብ እየኖር ሊሆን ይችላል። ስለዚህ አሁን በዚህኛው ዓመት ለመጨመር አለ ሊያስጨምረን የሚችለውን መሰረቱ ማግኘት አለብን። መልካም ነገር ለመጨመር ማለት ነው። ከዛ እንደዚህ ያለች ጥበብ ከላይ አይደለችም፣ ከምድር ከስጋም ወይም ደግሞ ከአጋንንት ናት። ቅንዓት፣ ራስ ወዳድነት ባለበት ስፍራ በዚያ ሁከት ክፉ ስራ ሁሉ ይገኛልና ከሰማይ አለ። አሁን እታችኋለሁ። መራራ፣ ቅንዓት፣ ራስ ወዳድነት ባለበት ቢኖር እነዚህ አይነት ነገሮች ካለ እነዚህ ሁሉ ምልክቶች ናቸው። እነዚህ የዊዝደም መገለጫዎች ናቸው፣ ዊዝደሞች ናቸው። በእኛ ውስጥ ያለ ጥበብ ሲገለጥ ምኑሯችን ላይ ማለት ነው። ከዛ ከሰማይ የሆነችው ጥበብ ግን መጀመሪያ ምንድን ናት? ንጹህነት። ቀጥሎ ምንድን ነው?
ሰላም ወዳድ ቀጥሎ ምንድነው ታጋስ ቀጥሎ ምንድነው ምህረትን መልካም ፍሬ ሙላበት አድሮ ግብዝነት የሌለበት የጽድቅ ፍሬ አያችሁ ሽባይ ሃምብል ታጋሽ ማሪ ስንሆን አሁን እየገለጥን ያለነው ምንድነው ማለት ነው የሰማይን ጥበብ ነው ምንጫችን ከየት እንደሆነ ታውቃለህ ማለት ነው ስጥባችን ኑሯችን ላይ ያለው አይደል እንዴ ጥበባችን ኑሯችን ላይ ነው ያለው ምናቀውቀት ነው አሁን ጥበበኛ ነው የሚባለው ሰው በእንዲንዲን እንዲ ሀብታም ሰው እንዲንዲንዲ ምን አመኪና እንዲንዲ እየተባለ ብዙ የጎግል ወሬ የሚያወራ ሰው ለጥበበኛ ይታያል ማለት ነው ግን ጥበበኛ በህይወቱ ላይ ስማርት የሆነ ሰው ነው በህይወቱ የሚፈልገው ነጻነት የሚኖር ሰው ነው ስለዚህ ጥበባችሁ መጀመሪያ ይሄንን ማሰብ አለባችሁ ከዛ ይሄንን ካሰብን እኔናንተ እንደ ጥበብ እኛ ልጅ እንድናደርግ ተጠርተናል ለምን ጌታ ኢየሱስ በዚህ ምድር ላይ በአካል ከተወለደ በኋላ በጥበብና በሞገስ በሰውና በማ በእግዚአብሔር ፊት ምን ያደርግ ነበር ስለዚህ በጥበብ ከሆነ ምንድነው ማለት ነው በትክክለኛ የእግዚአብሔርን ድምጽ የእግዚአብሔርን ቃል ከእግዚአብሔር መንፈስ ሁሉ ቀን እየሰማ የሚያድግ ነበር ማለት ነው ስለዚህ የመጀመሪያው እውነተኛ ጥበብ ሁለት ነገሮች ለኛን ይጠቅመናል የመጀመሪያው ሰው ከእግዚአብሔር ሲማር በእግዚአብሔር ጥበብ ሲያድግ የአባቱ ህይወት አባቱ ስለሱ በሚያስበው በእውነተኛ ፍቅር አባቱን በማወቅ ከአባቱ ጋር ጥብቅ ሆነ ግንኙነትና አንድነት ኖሮት መኖር የሚችልበትን የማይቋረጥ ትስስርን ይፈጥርለታል ሁለተኛው ደግሞ በእግዚአብሔር ዓላማ ላይ እንዲገኝ አቅም ይሆንለታል ስለዚህ ኢየሱስ በእግዚአብሔር ጥበብ ያደገ ስለነበረ ከአባቱ ጋር ምን ነበር ማለት ነው ጥብቅ ህብረት ነበረው ምሳሌ ላይ ጥበበኛ ልጅ አባቱን ደስ ያሰኛል ይላል ስለዚህ ኢየሱስ በጥበብ ያደግ ነበር ማለት አባቱን በሚገልጥ በሚያሳውቅ ጥበብ ያደግ ነበር እሺ ይሄንን ጥበብ እንዴት ነው የምትሉት ኤፌሶን ምዕራፍ 1 17 ላይ ትዝላችኋል የጌታችን የኢየሱስ ክርስቶስን አምላክና አባት ምንን ያደርጉ ይበልጥ ምንን ታደርጉ እንድታውቁ የጥበብና ምንድነው ስለዚህ true knowledge true wisdom ይባለው አባቱን የሚገልጥልን ከአባቱ ጋር አንድ የሚያደርገን ስለዚህ ኢየሱስ በህይወቱ አቅጣጫ በአባቱ ጥበብ የተሞላ ስለሆነ በህይወቱ ላይ አንዳሽ ፍርሃት የለበትም በጥበብ ያደገ ነበር ስለዚህ ኢየሱስ አባቴን አውቀዋለሁ ሲል ስለ ህይወቱ አንዳሽ ፍር የለበትም ለምን ማቹር ሰው ነው የአባቱን ፕሮቴክሽን የአባቱን ዲፕ ላቭ ያቅ ነበር ስለዚህ ከአባቱ ጋር የጠበቀ አንድነት ነበር ስለዚህ ኢየሱስ በጥበብ ያደገ ነበር ተባለው ከአባቱ ጋር የጠበቀ ተሰነ ነበረው ሌላው ደግሞ በእውነተኛ ፕላን ውስጥ ነበር እግዚአብሔር በፈጠረበት በምድር ላይ እንዲገኝ በፈለገበት ፕላን ላይ ምን ያደረገ ነበር ማለት የተጣበቀ ነበር ስለዚህ ኢየሱስ በምንም ቦታ ላይ በአባቱ ቢዝነስ ውስጥ ነበር ይሄን ይላል ደግሞ የሚበላውን እንጀራ ሲያመጡለት እኔ የሚበላው እንጀራ አለኝ እሱ ምንድነው ያባቴ ምንድነው ፍቃድ ስለዚህ ባየውና በሰማው ነገር በቀላሉ ዲስትራክት የሚሆን ሰው አልነበረ ችግር ሲመጣ ወይኔ አባቴ ተውከኝ የሚል ሐሳብ የለው ወደ ሲኦል ቢወስደው ዓለም ቢንጋጋበት በጥበብ ያደገ ስለሆነ ከዚህ በላይ አልፎ ፍርስትሬትድ የሚሆን ልብ የለው አባቱ ምን ይላል እንደሚጠብቀው ያውቅ ነበር ስለዚህ በችግር ላይ የሚስቅ ነበር ማንንም ሰው በግ ሲያደርግ አይታችሁት ሰው እንዲያድነው ሰው እንዲመረው አያደግም ለምን በጥበብ ያደገ ስለሆነ ከአባቱ ጋር ሙሉ ኮንፊደንስ ነበረው መታመን አባቱን በደንብ ያቅ ነበር ስለዚህ እናንተ ብትተውኝም አባቴ ምን አረገኝም አይተወኝም ምንም አጋዥ ያስፈልገኝ አባቴ እኔ መስክርነት ነው ለእናንተ ጥቅም መጣው እንጂ የሆነ ነገር አገኛለሁ የምሰባው ነገር የለም ማቹር ሰን በጥበብ ያደገ ሰው በሁለት ነገር ነው በአባቱ ፍቅር ምን የሚያርግ ነው የሚኖረው ስለዚህ ነው በምድር ላይ ኢየሱስ እንደተመላለሰ መመላለስ ማለት በአባትህ እውነተኛ ፍቅር ዊዝደም ተሞልተና በጌታ በኢየሱስ ፕላን ውስጥ ወይ ነው በእግዚአብሔር ፕላን ውስጥ ምን ማድረግ ነው ማለት ነው መገኘት ነው ስለዚህ ሰዎች ከጥበብ ውጭ ከሆኑ በሁለት ነገር ዲስትራክት ናቸው በራሳቸው ህይወት የራሳቸው ህይወት የሚጠብቁበት አቅም የላቸው ስለዚህ በኑሮ ፍርሃት የተሞሉ ናቸው ሁሉ ጊዜ ለህይወታችን እየሰጋን ነው ኖሮ ለምን ያባትን ፕሮቴክሽን ስለማናቀ ሌላው ደግሞ
በእውነተኛ በእግዚአብሔር ቢዝነስ ውስጥ በሚጠቅመ በእውነተኛ ፕላናችን ውስጥ አይደለም ያለን። ሌሎች ነገሮችን ለማስፈጸም ሙርከኛ ሆነና ለዚህ ሰይጣን ሳናቀው የራሱን ፍቃድ ለማስፈጸም በሐሳባችን አዋቂ ሳልነን ምርኮኛ አድርጎናል። ስለዚህ ሳናቀው የእግዚአብሔርን ፕላን ሳይሆን የዚህን ዓለም ፕላን ነው እናስፈጸም። ለምን ባዶነን ያንን ነገር የምናሳልፍበት? ለዚህ ነው የእግዚአብሔርን ፍቃድ እወቁ ሲባል በእውነተኛ ፕላናችን ውስጥ እንድትገኙ አንደኛ ያረጋቸዋል። መጀመሪያው ደግሞ በመጀመሪያው ቅድም እናነጋርኳቸው ደግሞ በእግዚአብሔር ፍቅርና በአባታችሁ ነገር ላይ ኮንፊደንሳችሁ ምን ያረጋ ነው የተሞላለ። ስለዚህ እንደ ኢየሱስ ማንንም ሰው በመድር ላይ ሲኖር ኢየሱስ እንደ ተመላለሰው ምን ያረግ ይመላለስ በመድር ላይ። ስለዚህ ኢየሱስ ከአባቱ ጋር ተመላለሰው ከአባቱ ጋር ሙሉ ሆነ ህብረት ነበረው አባቱን በደም ያቅ ነበር። ከዛ በአባቱ ቢዝነስ ውስጥ ደግሞ ሁሉ ቀን ይገኝ ነበር። ስለዚህ የሚያዩና የሚሰማው ነገር ምን ያረጋው ነበር ማለት ነው ዲስትራክት አያደርገው አናውጣው ከመስመር አውጣው። ስለዚህ ሁሉ ጊዜ በዚህ ውስጥ ምንድነው ማለት ነው ስኬታማና አስተዋይ ነበር። ስለዚህን ጥበብ ለማግኘት ሩቅ አይደለም። ጥበብ በቀላሉ የሚገኝ ነው። ጥበብን ለማግኘት የጥበብ መጀመሪያ አንድ መጽሐፍ ላይ አንብቤ የጥበብ መጀመሪያ ከምን ጀምራል እግዚአብሔር ፍራቱ የሚለውን ቃል የሆነች ባይብል ላይ አንብቤ ልንገራችሁ። የጥበብ መጀመሪያ ከምን ጀምራል ያለ ለመማር ካለ ጥልቅ ፍላጎት ይጀምራል ይላል። የጥበብ መጀመሪያ ከምንድነው ነገሩ ምን ለማድረግ ጥበብን ለማግኘት ካለ ምንድነው ጥልቅ ፍላጎት ይጀምራል። ስለዚህ 2004 ላይ ምንም ነገር አትመኙ የመጀመሪያ ዲዛይራችሁ እግዚአብሔርን አድርጉ።